ሰላም ጤና ይስጥልኝ ድምጻዊት ቤሪ ነኝ። የዓለምን እያስጨነቀ ያለ ወረርሽኝ እግዚአብሔር ከምድራችን እስኪያጠፋልን ድረስ የጤና ጥበቃ ሚኒስቴር መከላከያ ይሆናሉ ብሎ ያወጣልን መንገዶች መከተል ይኖርብናል። ከነዚህ ውስጥ ጥቂቶቹ እጃችንን ደጋግመን በሳሙና መታጠብ፣ የእርስ በርስ ርቀታችንን መጠበቅ፣ ፊታችንን በእጆቻችን አለመንካት፣ ከሁሉ በላይ ግን ግዴታ ካልሆነብን በስተቀር በቤታችን መቀመጥ። በቤታችን በመቀመጣችን ለሌሎች መትረፍ የራሳችንን ኃላፊነት እየተወጣ ነው። እኛ ጋር ዘገየ ማለት አይደርስም ማለት አይደለም። ዛሬ መሪዎችን ሆነን ካልሰማን ካልታዘዝን ነገ ሌሎችን ሀገር እንዳስለቀሰ እንዳሳዘነ የእኛንም ቤት ያፋፋል። ይህ ከመሆኑ በፊት እባካችሁ እንታዘዝ፣ እንጸልይ፣ በቤታችን በተቻለን አቅም እንቀመጥ። ይህም ቀን ያልፋል።